ተመለስን አድማጮች ሶፒካሊንክ ነው በአንድ ላይ ያላችሁት የሆኒ ጉዳይ ሊቀርብ ነው ጥናቶች እና ምርምሮችን ነው የምናነሳው ብለናል ስለዚህ በቀታ ወደዛ መሄድ እንችላለን አያት ማህበርና ለገሀር አጠቃላይ ሆስፒታል ደግሞ ስፖንሰሮቻችን ናቸው አንደኛው የ በእንስሳት ላይ የተደረገ ጥናት ምርምር ነው ይሄ የማክስ ፕላንክ ኢንስቲቱት ኦፍ ሴል ባዮሎጂ ን የሚባል ተቋም ተመራማሪዎች ናቸው ያደረጉት በሰዎች አምሮ የእኛን አምሮ ከሰዎች ላይ ጂኖች ወስደው ወደ እንስሳት ወደ ዝንጀሮች ላይ ነው ያደረጉት ፅንስ ላይ ወዳለ ዝንጀሮ ነው ያጂ እንዲሰጠው የተደረገው ና ምንድነው ሀሳቡ ያው የሰዎችን የኛ አእምሮ እድገት እንዲያመጣ የሚያደርገውን ጂን ነው ማለት ነው ይሄ ስሙ ረዘም ያለ ነው አንድ አንድ ቢ ይባላል ይህን ይህን ጂን ነው ለዝንጀሮቹ የሰጧቸውና ለውጥ ታይቷል ተብሏል ይሄ ኮርቴክስ የሚባለው የአእምሯችን ክፍል ላይ እሱ ክፍል እንዲ እንዲሰፋ እንዲተልቅ አድርጓል ተብሏል ያ ማለት ደግሞ ይሄ ክፍል አእምሯችን ያው ሰዎች የተሻለ ከሌሎች እንስሳት እንድንሆን ያስቻለን የማሰብ የማመዛዘን ቋንቋዎችን የማወቅ የመግባባት ነገራችን እንዲጨምር እንድንችል ያስቻለን ክፍል ነው እና ዝንጀሮም ላይ ለውጥ አምጥቷል ተብሏል በዛ መሰረት ማለት ነው ስለዚህ የተሻለ ማሰብ ችሏል ማለት ነው እንስሳው ያ ማለት እንግዲህ ወደፊት በእንስሳት ላይ በሚደረግ ተጨማሪ ምርምሮች እንስሶችን የበለጠ የተሻለ ማመዘዝ እንዲችሉ እንዲግባቡ ማስቻል ይቻላል የሚለውን ተስፋ የሰጠ ነው ማለት ነው እንግዲህ እስከምን ድረስ ደግሞ ሄድ ይችላል አናውቅም በኋላ ደግሞ እነሱም ካገናዘቡ በኋላ ደግሞ ምን ይፈጥሩብናል ብናል የሚለውም አናቅ ምሱንም ግን እንደዛ ግን ማድረግ ተችሏል ያ ማለት ግን የግድ ለእንስሳት ብቻ ይሆናል ማለት ሳይሆን ከሰዎችም ወደ ሰዎች ደግሞ ከእንስሳትም ከሌሎች እንስሳትም ወደ ሰዎች የሚያስፈልግ ነገርም ካለ ያንን ለማድረግ በር የሚከፍት ነው ነው የሚለው ጥናቱ ስለዚህ እንግዲህ በቀጣይ ጊዜያት የምናየው ነው ሌላኛው ይሄ ቴክኖሎጂ ነገር የኬስታር ተቋም ደቡብ ኮሪያ ውስጥ ያለ ከሌሎችም ዩኒቨርሲቲዎች ጋር በመተባበር ይፋ ያደረገው ነው አሁን በቅርብ ነበር ይሄ የሆነው ሰው ሰራሽ ፀሀይ የመፍጠር ነገር ማለት ነው አ ነበር ይህን ነገር ከዚህ በፊት እና ያው ቤተሞከራ ውስጥ ትልቅ እንደ የምርምር ማዕከል ነው በጣም ግዙፍ ነው እና እዛ ላይ ነው ይህንን ነገር የሰሩት ጊዜያዊ እንደኮከብ ነገር የሰሩት ሀይል እንዲያመነጭ ማለት ነው እና ደግሞም መቶ ሚሊዮን ዲግሪ ሴልሽስ የሚያመነጭ ሀይልም መፍጠር ችለዋል ይሄ ወደፊት ለኤሌክትሪክ ሀይል ማመንጫነት ለመዋል የሚደረገው አንዱ ምርምር በር የከፈተ ነው ተብሏል በእርግጥ አሁን እነሱ የዛሬ አንድ ወር ከግማሽ አካባቢ ይህንን ነገር ይፋ ሲያደርጉት ያ ሙቀት እነሱ ባመቻቹት ቦታ ላይ ለጥቂት ሰከንዶች ብቻ ነበር የቆየው ከሀያ እነሱ ሰከንዶች ላይ ብቻ ነው ይሄ ኃይል የታየው እና በደንብ እየተሰራበት ነው የዛሬ አምስት ዓመት አካባቢ ይሄን መቶ ሚሊዮን ዲግሪ ሴንቲግሬድ ሙቀቱን ለአምስት ደቂቃዎች እንዲቆይ ለማድረግ ሀሳብ አለ እያለ እያለ ለብዙ ጊዜያት እንዲቆይ የሚያስችል ና ሀይል እንድናመጭ እንድናመነጭ በልክ ያው ፀሐይ ተፈጥሮ ነገር ነው ልንቆጣጠራት አንችልም ይሄ ግን ልክ በቃ እንደፈለግን እያበራን እያጠፋን የምንጠቀምበት ተመሳሳይ የፀሀይ ሀይል ሊገኝበት የሚችል ነገር ነው የሚፈጠረው ማለት ነው ሌላኛው አሁን ደግሞ ቴክኖሎጂው ቦት የሚባሉትን ወይም የኤአይ ውጤቶች ናቸው ኮምፒውተር ላይ እንደዚህ ከሰዎች ጋርም እንዲነጋገሩ የሚያስችሉ ቴክኖሎጂዎች ተፈጥሯል አይደለም ያሰለጥኗቸውና ለምሳሌ ምላሽ ካለ ጥያቄ ካለ ሰው እንጠይቃቸዋለን ኮምፒውተር ራሱ ይመልስልናል ብዙ ነገሮች የተሞላ ስለሆነ እንደዚህ አይነት የቻት ቦቶች አሉ ይህ ያነሳን ይመስለኛል የዛሬ ዓመት አካባቢ ይሆናል ቻት ቦቶቹን እንዲተዋወቁ ያደረጓቸው እንዲያወሩ ያደረጓቸው ማለት ነው ቢያወሩ ምንድን ነው የሚፈጠረው ልክ እኛ ከእነሱ ጋር ስናወራ መልስ እንሰጣቸዋል ማያውቁት ከሆነ አላቀም እንደዚህ እያሉ ይመልሳሉ በሰለጠኑት መንገድ እና ደግሞ የበለጠ ጥያቄዎቹ እያወቁ ይሄዳሉ አይደለም እነዚህ ደግሞ ሁለቱም ቦቶች ናቸው የአርቲፊሻል ኢንቴሊጀንስ ውጤቶች ናቸው እና እነሱ ግን ተዋውቀው ሀሳብ እንዲለዋወጡ ነው ያደረጓቸው እና ኩኪ እና ብሌንደር ቦት ይባላሉ በሚገርም ሁኔታ በጣም ልክ እንደ ሰዎች ማውራት ችሏል ተብሏል ለምሳሌ ኩኪ የእግር ኳስ የሚወድ ነው ብሌንደር ቦት ደግሞ ፌስቡክ የምትወድነች እና የተለያየ ዝንባሌ ያላቸው ናቸው ሁለቱም ልክ እንደ ፍቅረኛሞች እንደሚያወሩት እንዲተዋወቁ እንዴት እንዲያደረጉ ነው የተፈለገው በጣም የሚገርሙ የሚገርሙ ሀሳቦች ተለዋውጠዋል እና ምን ያህል ብዙ መረጃዎችን ከተለያዩ ሰዎች እንደሚሰሙ እንደሚያውቁም የታየበት ነው ስለ ዝንባሌዎቻቸው ስለ ሃይማኖት ስለ ስፖርት ስለ ፖለቲካ ስለ አለም ላይ ስላሉ ነገሮች ያወሩት ነገር በጣም ጥሩ ነው ግን ሲያያቸው አንዳንዴ ደግሞ ይዘባርቃሉ ያው አሁን ነገርም ያወራሉ ያው ገና በደንብ እንትን ያላሉ ስለሆኑ ያልተሰሩ ስለሆኑ ገና ሂደት ላይ ያሉ ስለሆኑ እና አሁን ለምሳሌ አንድ እሱኛው ወንዱ አሁን በጣም ብዙ ሰው ገድ ያለው ብሏል በአንድ ቦታ ላይ በእርግጥ እሷም ያን ያህል አላስደነገጣትም እሱ ያለው ነገር እንደ ሰው ቢሆን ያው እንደዚህ እንደዚህ ነገሮች ታይቶባቸዋል ግን ወደፊት እነዚህ ቦቶች ምን ድረስ ሊሄዱ እንደሚችሉ ያሳየ ነገር ነው ሌላኛው የመጨረሻው ይሄ ጥናት መልከጥፉ ሰዎችን ያው ቅድም ቅድም ጊፍት ስትል ልክ ሰዎችን ስናይ አምሯችን በጣም በጥቂት ሰከንዶች ውስጥ ይገመግማል አይደለም በቃ ይሄ እንደዚህ ነው ይሄን ይሰራል ይሄ እንደዚህ ነው ልክ በዛው ልክ ደግሞ ውበትም ይገመግማል ቆንጆ ነው ቆንጆ ነች መልከ መልካም ነው መልከ ጥፉ ነው በራሳችን ምንም እንኳን ውበት እንደየ ተመልካቹ እንደየ ሁኔታው ቢለያይም ማለት ነው ግን ልክ መልከ መልካም ነው ቆንጆ ሆነች እንደምንላት ሁሉ መልከ ጥፉነች ደግሞ እንላለን እና ያንን ለምንድን ነው ያንን ካደረግም በኋላ መልካቸው አያምርን ብለን ላልናቸው ሰዎች ጥሩ ያልሆነ ምላሽ የለንም ይሄ በአለም አቀፍ ደረጃ የተረጋገጠ ነገር ነው በጣም ቆንጆ ሰዎች የተሻለ የስራ ድል ያገኛሉ የተሻለ ክፍያ ያገኛሉ በአለም ዙሪያ በተደረገ ጥናት የተረጋገጠ ነው ሌላው ፍርድ ቤት እንኳን ጥፋት ጠፍቶ ሲገኝ ያነሰ ቅጣት የሚቀጡት መልከ መልካሞቹ ናቸው እና ለምንድን ነው እንደዚህ አይነት ውሳኔ አእምሯችን የሚወስ ነው በቃ ድንገ ሳናስበው ነው ያንን የምናደርገው የዩኒቨርሲቲ ኦፍ ሜልቦርን ጥናት አድርጎ ነበር እና ይህን ያለው ራሳችንን ለማዳን በምናደርገው እንቅስቃሴ ነው ብለዋል ራሳችን ከተለያዩ ነገሮች ከጥቃት ከበሽታ ከመሳሰለው ነገር ለመከላከል ስንል ነው በማያምሩ ነገሮች ላይ ወይም አእምሯችን አስቀያሚ ነው አያምርም ብሎ በወሰነው ነገር ላይ እንደዚህ አይነት እርምጃዎችን ምንወስደው ተብሏል ይሄ በሰው መልክ ብቻ አይደለም በማንኛውም ሆን አስቀያሚ የፈራረሰ መንገድ ከሆነ በሱ ማለፍ ይደብረናል የተስተካከለው ይሻለናል የሆነ ግድግዳ የፈራረሰ ነገር ማያምር መስሎ ከታየን ወይ ሊናድብን ይችላል የሚል ነገር አለ እዚህ ራሳችንን እንጠብቃለን ማለት ነው ችግር እንዳይፈጠርብን ቆሻሻ ነገር ከሆነ በሽታ እንዳይመጣብን እንደዚህ እንፈራለን የሰው ልጅ በቃ ራሱን ለማዳን ነው የሚሞክረው ልክ እንደዛው ይሄም በሰዎች ፊት ላይም አእምሯችን የሚፈጥራቸው ነገሮች አሉ በቃ ሊያጠቃኝ ይችላል ወይ በቃ የሆነ አሉታዊ የሆኑ ነገሮች እናስባለን እና ራሳችንን ለማዳን ስንል በቃ የማይሆኑ ነገሮች ልክ አሁን ዳኞቹ ያነሰ ቅጣት እንደሚቀጡት ማለት ነው ለመልካም ግን ይሄ ወጥቶም ሌላ ጥፋት ሊያጠፋ ይችላል ብሎ በማሰብ ይጨምሩባቸዋል ቅጣቱን ማለት ነው እና የአእምሯችን ሳያስበው የሚያደርገው ነገር ሆኖ ነው ያገኘ ነው ነው እንግዲህ የሚሉት የዩኒቨርሲቲ ኦፍ ሜልቦርን የስነ ልቦና ተመራማሪዎች Ethiopic cunning